ተመልካቾቻችን በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበው ሳምንታዊው ሳይበርኛ የቴሌቪዥን ፕሮግራም የዛሬ ዝግጅታችን አሁን ጀመረ። ዝግጅቱን በማስተዋወቅ አብሬያቸው የምቆየው ረዴት መሻ ነኝ። እንደ ሁልጊዜውም እናንተን ያስተምራሉ ብለን ያመንባቸውን ዝግጅቶች አጠናክረን እነሆ ዛሬ ደረሰና ከእናንተ ጋር ተገናኝተናል። የመጀመሪያ ዝግጅታችን የሚሆነው በቴክኖሎጂ ዓለም ውስጥ ለተከሰቱ አዳዲስ ነገሮች የምናወጋበት ሰሞነኛ ወሬዎች የተሰኘው ዝግጅታችን ነው። ተከታትለን እንመለስ። የኢንፎርሜሽን መረብ ደህንነት ኤጀንሲ ከሶስት ዩኒቨርሲቲዎች ጋር የጥናትና ምርምር ስምምነት ተፈራረመ። ኤጀንሲው ከመሬት አስተዳደር ጋር የተገናኙ ውሳኔዎችን በስነ ምድር ዕውቀት ላይ ተመሰረቱ እንዲሆኑ በማስቻል ረገድ የራሱ ድርሻ እንዳለውና በመስኩ ብሔራዊ ጥቅምን ለመፍጠር የሚያስችል አቅጣጫ ጠቋሚ ሳይንሳዊ ጥናት ለማካሄድ ከአዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲና መቀሌ ዩኒቨርሲቲ ጋር ውል ተፈራረመ። 3 ሚሊዮን ብር ይፈጃል የተባለው ጥናቱ በሁለት ዓመት ጊዜ ውስጥ ሲጠናቀቅ ሀገሪቱ በዘርፉ አሁን ያለችበትን ደረጃና ወደፊትም ዓለም ከደረሰበት ደረጃ ላይ ለመድረስ የሚያስችላትን ዘርፈ ብዙ ጥቅም መፍጠር እንደሚያስችላት ይጠበቃል። የኢንፎርሜሽን መረብ ደህንነት ኤጀንሲ ይህንን ጥናት በገንዘብ እንደሚደግፈውም ነው በስምምነቱ ወቅት የተገለጸው። ስምምነቱ በተፈረመበት ወቅት የኤጀንሲው ምክትል ዋና ዳይሬክተርና የጂኦስፓሻል መረጃና ደህንነት ዳይሬክቶሬት ዳይሬክተር ኮሎኔል ታዜል ገብረ እግዚአብሔር ከመሬት ጋር የተያዙ ውሳኔዎችን በእውቀት ላይ የተመሰረቱ እንዲሆኑ የስነ ምድር መረጃ እውቀት አስፈላጊ መሆኑን ገልጸው የኢንፎርሜሽን መረብ ደህንነት ኤጀንሲ ጥናቱን በገንዘብ እንደሚደግፍ አስታውቀዋል። ሌሎች ተቋማት ይህንን ፈለግ መከተል እንደሚገባቸውም ሳይጠቁሙ አላለፉም። የተንቀሳቃሽ ስልኮች ላይ የፊት ለፊት ካሜራ አሁን ከመሆናቸው ጋር ተያይዞ ራሳችንን በራሳችን ፎቶ ማንሳት የተለመደ ሆኗል። እነዚህ ምስሎች ታዲያ አንድ ሰው በዘር ተላላፊ በሆኑ በሽታዎች መጠቃት አለመጠቃቱን ለመለየት እንደሚያስችሉ ተመራማሪዎች አስተውቀዋል። ዲጆርጅ ሲንድሮም የሚል ስያሜ የተሰጠው ይህ በሽታ ልባችንን፣ ጆሮአችንንና ላንቃችንን ጨምሮ የተለያየ የሰውነት ክፍላችንን የሚያጠቃ ሲሆን ተለይቶ ለመታየትም ከባድ እንደነበር ተመራማሪዎችን ዋቢ አድርጎ የሲኔት ዘገባ አስነብቧል። ይህም ይለናል ዘገባው ተጠቂዎቹ በቶሎ እርዳታ እንዳያገኙ ያደርግ ነበረ። አሁን ግን በአንድ መተግበሪያ የሰውን ፊት ምስል በመጠቀም በበሽታ ተጠቂ መሆን አለመሆናቸውን መለየት ተችሏል። የአሜሪካው የህዋ ምርምር ተቋም ናሳ ከፍተኛ ፍጥነት ያለውና በጨረር የሚሰራ የህዋ ላይ ኢንተርኔት ለማቅረብ መቃረቡን ገልጧል የሚለን ደግሞ የአይቢ ታይምስ ዘገባ ነው። ኤጀንሲው ከረዥም ጊዜ እቅዶች መካከል አንዱ የሆነውን የህዋ ግንኙነቶችን በተሻለ መልኩ ለማሳለጥ እያከናወነ ካለው ተግባር ውስጥ በህዋ ኢንተርኔትን ተደራሽ ለማድረግ መስራቱ ተጠቃሽ ነው። አዲሱ የህዋ ላይ ኢንተርኔትም የስነ ፈለክ ተመራማሪዎች ወደ ጨረቃ፣ ማርስና ከዛ ቢያሻገር ለሚያደርጉት የህዋ ላይ ተልእኮዎች የተሻለ ግንኙነቶችን ለመፍጠር እንዲረዳ በማሰብ ስራው መጀመሩንም ተቋሙ ተናግሯል። ሌዘር ኮሚኒኬሽንስ ሪሌ ዲሞንስትሬሽን በተባለው የጨረር ኮሚኒኬሽን ሲስተም በምድርና በህዋ ላይ የሚደረጉ ግንኙነቶችን የተሻለ በማድረግ ረገድ ከፍተኛ አስተዋጽኦ እንደሚያበረክትም ታምኖበታል። የጨረር ኢንተርኔት ግንኙነቱ ከውሃ የተሰበሰቡ ዳታዎችን ከመንኮራኩር ወደ ምድር በፍጥነትና በጥራት ለመለዋወጥ የሚረዳ ሲሆን ከቀድሞ ኢንተርኔት ግንኙነት ከ10 እስከ 100 እጥፍ የተሻለ ይሆናል ተብሎ ይጠበቃል። SpaceX በሮኬት ሳይንስ ታሪክ ለመስራት መዘጋጀቱን አይቢ ታይምስ በድረገጹ አስነብቧል። ይህ የሮኬት ማስወንጨፍ ከሌሎቹ ለየት የሚያደርገው ከዚህ በፊት በኬኔዲ የህዋ ማዕከል ያስወነጨፈውን ሮኬት በድጋሚ ለማስወንጨፍ በዝግጅት ላይ በመሆኑ ነው። ግዙፉ የህዋ ላይ ትራንስፖርት አገልግሎት ሰጪው SpaceX በፈረንጆቹ መጋቢት 30/2017 ከምሽቱ 6:27 ማለትም 12 ሰዓት ላይ የኮሙኒኬሽን ሳተላይት እንደሚያስወነጭፍ አስታውቋል። ተቋሙ በድጋሚ የሚያስወነጭፈው ሮኬት በፈረንጆቹ ባለፈው ሚያዝያ 2016 በአሜሪካው የህዋ ምርምር ጣቢያ በሳካ ሁኔታ ጠፈር ደርሶ መመለሱን የጠቆመው ዘገባው ይህንኑ ሮኬት በድጋሚ መላኩ ዓለምን አጀብ እንዳሰኘ አስነብቧል። ከዚህ ጋር ተያይዞ ሮኬቶች ከፍተኛ ወጪ የሚጠይቁ በመሆናቸው በብዙ ሚሊዮን የሚቆጠሩ ዶላሮችን ለማትረፍ ማስቻሉንም ነው የተነገረው።